በታቀደው ሁኔታ አብዛኞቹ ቦታዎች ላይ በሁሉም ማለት ይቻላል በእቅዱ መሰረት የድምጽ አሰጣጥ ሂደት ስናከናውን ቆይተናል። ስለዚህ ትናንትና እንደተናገርነው ሂደቱ ፍጹም ሰላማዊ ነበረ። ይሄ ነው የሚባል የጸጥታ ችግር አልገጠመንም። አንድ ጣቢያ ላይ ብቻ እንደገለጽነው ኦሮሚያ ላይ የጸጥታ ችግር ስጋት አለብን በሚል ምርጫ አስፈጻሚዎቻችን ወደ ምርጫ ጣቢያውን ጥለው ሄደዋል። ዘግተው ሄዱበት እሷ ብቻ ነች ያጋጠመን መሰረታዊ የሆነ የጸጥታ የሚባል ችግር ማለት ነው። አማራ ክልል ላይ እንዲሁ አንድ ጣቢያ ላይ እርስ በርሳቸው ዜጎች በሰልፍ ላይ ባለ ግጭት ለተወሰነ ጊዜ የድምፅ አሰጣጥ ሂደቱ ተቋርጦ እንደነበረ አውቀናል። ስለዚህ በአጠቃላይ ትናንትናውን ቀን ስናየው ከሰላም አንጻር ምንም አይነት ችግር አልነበረበትም። ሁለተኛው ትናንትና ላይ የነበረን ያጋጠመን ችግር አይ ትናንትና ቀንም ላይ እንደገና ደግሞ ማታ መዝጊያችን ላይ እናሳወቅ ነው የተወሰኑ ቦታዎች ላይ በሲዳማ ክልል እሱኳን ሙሉ ለሙሉ ምርጫ ክልሎች ነው። በጋምቤላ ደግሞ የተወሰኑ አንድ አራት አምስት የሚሆኑ ምርጫ ክልሎች ላይ የቁሳቁስ የክልል ምክር ቤት ድምፅ መስጫ ወረቀቶቻቸው ሳይደርሱላቸው ቀርተው ማጠናቀቅ አልቻሉም ትናንትና። ስለዚህ ትናንት ማምሻውን በገለጽነው መሰረት ዛሬ ሲዳማ ላይ እና ጋምቤላ ላይ በሰዓት ድምፅ እየተሰጠ ይገኛል ማለት ነው። የማጠናቀቂያ ድምፅ አሰጣጥ ሂደት እንዲያውም እንዳለ ሪፖርት ከሆነ አብዛኛዎቹ ቦታዎች ሲዳማ ላይ አጠናቀናል የድምፅ አሰጣጣቸውን። ስለዚህ አጠናቀው ሲዳማ ዛሬ ነው ማለት ነው ወደ ቆጠራ የሚገቡት። ይህ ማለት ምን ማለት ነው? ትላንትና እስከ ቀኑ አጋማሽ እስካለፈ ድረስ የነበሩ ድምፅ አሰጣጥ ሂደቶች ነበሩ። እነሱ ሂደቶች አስፈጻሚዎቹ በተሰጣቸው አቅጣጫ መሰረት ቁሳቁስ ሲጠብቁ ቆይተው ቁሳቁሱ ያልደረሰባቸው ቦታዎች ላይ ምርጫ ጣቢያዎቻቸውን አሽገው ሲል አድርገው ቀኑ ጉባኤ ይዘው ለዛሬ አስተላልፈው ነበር። ስለዚህ ዛሬ ላይ የድምፅ አሰጣጥ ሂደቱን እያከናወኑ ይገኛሉ። ዛሬ ላይ ያለን የድምፅ አሰጣጥ ሂደት እናጠናቀቃለን ብለን እናስባለን ሲዳማ ክልል ላይ ማለት ነው። በተመሳሳይ በጋምቤላ አራትና አምስት ምርጫ ጣቢያዎች ላይ የክልል ምክር ቤቶቻቸው የተወካሽ ምክር ቤት ሳይሆን የክልል ምክር ቤት የድምፅ መስጫ ወረቀቶች እጥረት ስለነበረባቸው ትላንትና ወረቀቶቹ ሲደርሱ ደግሞ ጊዜው በጣም ዘግይቶ ስለነበረ እና በተለይ ደግሞ ከምርጫ ክልል ወደ ምርጫ ጣቢያ ትንሽ የኢንፍራስትራክቸር ችግር ስላለ ማድረስ ስላልቻሉ ዛሬ ወደ ዛሬ ተላልፎ ነበር ትላንት ምሽት ላይ ነው። ስለዚህ ዛሬ ድምፅ እየተሰጠ ይገኛል ማለት ነው። ድምፅ አሰጣጥ ሂደቱ ዛሬ አጠናቀን ወደ ቆጠራ ይገባሉ። ይሄ ግን ያልሆነባቸው ሌሎች ምርጫ ክልሎች ወደ ትላንትና የድምፅ መስጠት ሂደታቸውን አጠናቀው ቆጠራ አከናውነው ውጤት እያሳወቁ ይገኛል ማለት ነው። ስለዚህ ጋምቤላ ላይ በከፊል ብቻ ያለችን፣ ሲዳማ ግን በሁሉም ምርጫ ክልሎች ማለት ይቻላል ዛሬ አጠናቀው ቆጠራ የሚችሉ ስለዚህ ከትላንት ወደዚህ የተሻገሩት ለማየት አንዳንድ ዜናዎች ተሰርተው አይቻለው። ቤንሻንጉል ላይ ሁለት ምርጫ ክልል የድምፅ መስጫ ወረቀት እጥረት አጋጥሞ ነበር ትላንትና። ዛሬ ደግሞ ተጨማሪ የኮድ ችግር እንዳለው አንደርስታንድ ያደርገናል። ይህ እንግዲህ ለምርጫ ጣቢያዎችና ለክልሎች የሚሰጡ ኮዶች በትክክል ሪካርድ አለመደረግ ችግር ስላገኘ ሁሉም እነዚህ ሂደቶች የተካሄዱባቸው ሁለት ምርጫ ክልሎች ላይ የምርጫ ቁሳቁሶች እንዲዘጉ፣ እንዲቆለፉ እና ኳራንታይን እንዲደረጉ አድርገናል። ስለዚህ ቦርዱ ከዚህ በኋላ እነዚህ ችግሮች ፈቶ እንዴት ነው የሂደት የሚቀጥለው የሚለው ውስን የሚሆኑ ስለዚህ ምናልባት ግን አንዳንድ ሪፖርቲንጎች ከዚህ ወደ ዜናዎች ላይ እንዳየሁት ከሆነ ምርጫው ተሰርዟል፣ ውጤት ተሰርዟል የሚሉ ሪፖርቶች አሉ። በእነዚህ አይነት ደረጃ የተወሰነ ምንም ውሳኔ የለም። እነዚህ ሁለት ምርጫ ክልሎች ብቻ በእጃቸው ላይ ያለውን የድምፅ መስጫ ቁሳቁስ በሙሉ ዘግተው ኳራንቲን አድርገው ከቦርዱ አቅጣጫ እንዲጠብቁ አስፈጻሚ ይጠይቀናል ማለት ነው። እንግዲህ እሱ ኦፕሬሽናል የሆነው የኮድና የምርጫ ድምፅ መስጫ ወረቀት ማቺንግ ጉዳይ መፍትሄ ሲሰጠው በቦርዱ በኩል የሚሰጥ ተጨማሪ አቅጣጫ ይኖራል ማለት ነው። ሁለት ምርጫ ክልሎች አሶሳና አሶሳ ውሃ ማለት ነው ቤንሻንጉል ላይ ያለን። ስለዚህ ከዛ ውጭ ሌሎች ቦታዎች ላይ ትላንትና ምናልባትም ዛሬ ስትዘገቡ እንደዋላችሁት ሙሉ ለሙሉ ቆጠራ ሲካሄድ ነበረ። በዚህ መሰረት ከእያንዳንዳቸው ክልሎች ላይ ብንነሳ ቆጠራ ሳያካሄዱ ያልጨረሱ ብዙ ክልሎች የሉንም። ደቡብ ክልል በእኛ ባለን መረጃ መሰረት 10% አካባቢ ከሚሆኑ ጣቢያዎች ውጭ ሌሎቹ ቆጠራቸውን አጠናቀው ውጤት ለጥፈዋል። ከደቡብ ክልል በተጨማሪ ደግሞ አዲስ አበባ ላይ በሙሉ ከሞላ ጎደር አብዛኛዎቹ ቦታዎች ላይ ቆጠራ አጠናቀናል። በድምፅ ምርጫ ጣቢያ ደረጃ ማለት ነው። እንግዲህ ይሄ እንደምታውቁት ከምርጫ ጣቢያ ወደ ምርጫ ክልል መጥቶ ነው ከዛ በኋላ የምርጫ ክልል ውጤት የምናረጋግጠው። በዛ መሰረት ምናልባት አንዳንድ ቦታዎች ላይ ያጋጠመ ያለ ችግር ምንድን ነው? ከምርጫ ጣቢያዎች ወደ ቆጠራ አጠናቀው ከተለጠፉ በኋላ በቀጥታ ትናንትና ማታ እንዳሳወቅ ነው ወደ ምርጫ ክልል ቢሮዎች ነው የሚመጡት አስፈጻሚዎች። አካባቢያቸው ላይ ምርጫ ጣቢያ ላይ ውጤት ከለጠፉ በኋላ መቆየት አይችሉ። ይህንን እንዳለ መረጃዎቻቸውን ይዘው ሪፖርት ማድረግ ባለባቸው ቴምፐሬንት ባግረ የምንለው መነካቱ የሚያስታውቅ ኮርስ አድርገው ውጤቶቻቸውን አሽገው ወደ ምርጫ ክልል መጥተው ኢሚዲየትሊ ማስረከብ አለባቸው። ያንን እያደረጉ ነው። አዲስ አበባ ላይ ምርጫ ክልሎች ውጤት እየተቀበሉ ነው።
ሌሎች ክልሎችም ላይ ምርጫ ክልሎች ከምርጫ ከስራቸው ከሚገኙ ጣቢያዎቻቸው ውጤት እየሰበሰቡ ነው ማለት ነው። ስለዚህ አንዳንድ ግን የመሰረተ ልማት ችግር ያለባቸው ራቅ ያሉ ቦታዎች ላይ ያሉት በዋናነት ለትራንስፖርቴሽን ጊዜ ወስድብናል እየሄድን ነው። ነገር ግን ለምርጫ ክልሎቹ እቃዎቹ ለማስረከብ በጉዞ ላይ ያለው ነው ኦልሬዲ የደረሱ ነው ማለት ነው። ስለዚህ ከዛሬ በኋላ ነው ማለት ነው ምርጫ ክልል ደረጃ የሚኖሩ ውጤቶችን ማዳበር ዛሬ ከሰዓቱ ጨምሮ ነገ ከነገ ወዲያ ያለን ውጤት የምንጠብቀው ምርጫ ክልል ደረጃ ያለው የማዳበር ሂደት ማለት ነው። ከተሞች ላይ ትንሽ ሊፈጠር ይችላል፣ ምክንያቱም ብዙም የኢንፍራስትራክቸር ችግር ስለሌለባቸው ምርጫ ክልሎቻቸው ሄደው ሪፖርት አድርገው የምርጫ ክልሎች ድምርን ወዲያው ማወቅ የሚችልበት እድል ወደ ከተሞች ላይ ትንሽ ፈጠን ይላል። ግን በአጠቃላይ የምርጫ ጣቢያ ላይ ያሉትን ጨርሰን ወደ ምርጫ ክልል የመምጣቱ ሂደት ጀምረናል። ከዛ ውጭ እንግዲህ ከምርጫ ክልል ውጤት ማስተላለፍን አስመልክቶ አንደኛው ጉዳይ ከምርጫ ክልል ተነስቶ ውጤቶች ከታወቁ በኋላ ምርጫ ክልል ውጤት አናውንስ ከተደረገ በኋላ ውጤት ይሆናል የሚል ነው። ከሁሉም ምርጫ ክልሎች የፌዴራል ምክር ቤት 547 ናቸው። ከዛ መካከል ምርጫ የተደረገባቸው 400 ምናምኑ እንዲሁም ደግሞ የክልል ምክር ቤቶችም እንዲሁ አጠቃላይ ውጤቶቻቸውን ደምረው ለዋናው መስሪያ ቤት ይዘው መምጣት ስለዚህ ሁሉንም ውጤት በማዕከል ደረጃ ነው ቬሪፋይ የምናደርገው ማለት ነው። ምርጫ ክልል ላይ ጊዜያዊ ውጤት ይለጠፋል። ምርጫ ክልል ላይ ጊዜያዊ ውጤት ከተለጠፈ በኋላ ያንን ውጤት ይዘው የምርጫ ክልል ኃላፊዎች ሁሉም ወደ ማዕከል እንዲመጡ እንፈልጋለን። እነዚህ ደግሞ እንደምታውቁት ሴንሲቲቭ ማቴሪያል ስለሆነ ውጤት የያዘ የጸጥታ ጆማ ያስፈልገዋል፣ ድጋፍ ያስፈልገዋል። በዛ ድጋፍ መሰረት በዚህ እንድናሳውቅ ነው ከክልሎች ያ ድጋፍ እንዲደረግልን ጠይቀናል። በተለይ ጆማና የመኪና ድጋፍ ተደርጎላቸው ያጠናቀቁ ምርጫ ክልሎች ቁጥራቸው በቀጥታ ወደ ማዕከል መጥተው ወደ ውጤት ቬሪፋይ የምናደርግበት ወደ ውጤት ማረጋገጫ ማዕከል እንዲያስገቡ ማለት ነው። ስለዚህ በምርጫ ክልል ደረጃ ድመራ የጨረሱ ምርጫ ክልሎችን በጣም በፍጥነት እንግዲህ አምስት ቀን አላቸው እነሱ በዛ መቀደሙ ይችላሉ። ግን ከአምስት ቀን በኋላ በተለይ ወደ ማዕከል ውጤቶቻቸውን እንዲያመጡ ይጠበቅባቸዋል። ማዕከል ላይ የቬሪፋይ አድርገን ምናልባት ጊዜ ውጤት ከዛ በኋላ ደግሞ ከደረሰልን ፋይናል ውጤት ለማሳወቅ እነዚህ የምርጫ ክልል ዲፔንድ የምናደርገው ብንመስመን መሰረት አድርገን የምንሰራው። ስለዚህ የመጨረሻው ቬሪፊኬሽን ማዕከል ብዙ ማዕከል ላይ የሚከናወን ያንን ለማድረግ ቅድም እንዳልኩት ከክልሎች ትብብር ጠይቀናል። አንዴ ጸጥታ ሁለት መኪና ከሁሉ ምርጫ ክልሎች ላይ የሚመጡት እንዳለ የድጋፍ እንዲደረግላቸው ዛሬ ማሳወቀናል ማለት ነው። ስለዚህ ቆጠራ እንደጨረሱ እነሱ ምርጫ ክልሎች ላይ ክልታ ያላችሁ ከዚህ ነገር ግን በማስከተል ደግሞ በቀጥታ ወደዚህ ወደ ማዕከል መጥተው ወደ ውጤት ቬሪፊኬሽን እንሄዳለን ማለት ነው። ስለዚህ አይ በጣም ሶስት ላይ የነበረው ጥያቄ ነበረ የውጤት ስምንት ዛሬ የለንም አልሆነም። ይህ ምርጫ ጣቢያዎቹ ሄዳችሁ ነው ልታወቅ ትችሉት። ከነዛ ምርጫ ጣቢያዎች የተሰበሰቡ ውጤቶች ግን ምርጫ ክልሎች ላይ ዛሬ ድመራው ከጨረሱ ነገ ድመራው ከጨረሱ ሊያወጡ ይችላሉ። ስለዚህ የምርጫ ክልል ቢሮዎችን በተለይ በክልልም በአዲስ አበባ መታባቸው ከሆነ እነሱ ደግሞ ውጤታቸውን ደምረው የመለጠፍ ግዴታ አለባቸው። እዛ ላይ ማየት ይቻላል። እኛም ጋር ደግሞ የምርጫ ክልሎች ውጤት ቦሎቻችን ላይ ከደረሰና የቬሪፊኬሽን ፕሮሰሱን ካለፈ ሌጋል ነው የምታወቅ የህግ ሂደት ነው የህግ ዶክመንቶች ናቸው። ዶክመንቶች መደረግ አለባቸው። አቤቱታ የሚቀርብ ከሆነ በዚህ መልክ መታየት አለበት። በማዕከል ደረጃ በምርጫ ክልል ደረጃ እንደዚህ አይነት ጉዳዮች ስላሉ ቴክኒካል የሆኑ ጉዳዮች ያንን አጠናቀው ወደ ዘውን ሲመጡ እነሱ ቴክኒካል ፕሮሰሶች ማለፉን አረጋግጠን ቬሪፋይ መደረጉን እና ሪኮንሲሌሽን በትክክል መሰራት አረጋግጠን እንግዲህ የመጨረሻ ውጤት የምንለው እናሳውቃለን ማለት ነው። ስለዚህ በአጠቃላይ በምርጫ ክልል ደረጃ አምስት ቀን ከዛ በኋላ ምናልባት ጊዜያዊ ውጤት ለማሳወቅ 10 ቀን በልዩ ሁኔታ ደግሞ እንደሚያሳየው ምናልባት መስከረከር ይሄዳል ይላል። በአጠቃላይ ውጤት የምንጠብቅበት ፍሬምወርክና ጊዜ ግን ይሄ ነው። በዚህ አጋጣሚ ለመጥቀስ የምፈልገው ነገር ዛሬ በጣም ብዙ ማህበራዊ ሚዲያ ላይ እያየን ነበር፣ በምርጫ ክልል ደረጃ ያሸነፉ ዜጎችን እጩዎችን የመለጠፍ ፕሮሞት የማድረግ ስራ እባካቸው ቆሙ። አንደኛ ነገር የውጤት ድመራ ከጣቢያዎች ራሱ ተሰብስበዋል እኮ በምርጫ ክልል ላይ ያልመጣም እንረዳለን። በተወሰነ ደረጃ ምርጫ ጣቢያዎች ላይ የሚታዩ የእጩዎች ውጤቶች እያዩ በዚህ ምርጫ ክልል ላይ ገዳ ያሸንፏል ገዳ ያሸንፍም የሚል ቴምፕቴሽን ሊኖረው ይችላል። ሀሳብ መግለጽም አስፈላጊ ነው፣ እሱን አንከለክልም። ግን በጣም ወደ ኮንክሉዥን የሚደርሱ ፓርቲዎች ነበሩ በዚህ የሚያስቸግሩት። አሁን ደግሞ በጣም ብዙ ተከታይ ያላቸው አክቲቪስቶች፣ የማህበራዊ ሚዲያ ቋንቂዎች በሙሉ ውጤት ሲያበስሩ ነዋል ዛሬ። ስለዚህ በተቻለ መጠን በሁሉ ላይ እንደተቀመጠው በማንኛውም ሁኔታ ቦርዱ ያልገለጸውን ውጤት መግለጽ ክልክል ነው፣ ወንጀል ነው። ስለዚህ ፖለቲካ ፓርቲዎች ዘንድሮ ከዚህ ሁኔታ በጣም በከፍተኛ ሁኔታ የሰጧቸው መግለጫዎች ከዛ በኋላ ውጤትን ተከትሎ ያሳያቸው ባህሪዎች በጣም የሚበረታቱ ናቸው።
ሪስትሬን አለው ማንም ወጥቶ ይሞን አለበት ወይ ለበት በሚል ለቅጽል የሚፈጸም ሌሎችን የህግ ጉዳዮችን ወይ የተለያዩ ጉዳዮችን የሚጥስ ማለት የምንም አይነት የፖለቲካ ፓርቲ አባልና አመራር የለም። በተቃራኒው ግን በጣም ኃላፊነት ሊሰማቸው የሚገባ ዜጎች ደግሞ በተቃራኒው ያደረጉ ነው። ያንን ባናደርግ ጥሩ ነው። ሁለት ሶስት ቀን ብንታገስ ምርጫ ክልል ላይ የሚወጡ ውጤቶችን ብናይ ምንም ችግር የለውም። ምርጫ ክልል ላይ የሚወጡ ውጤቶችን ስናይ በምርጫ መቀመጫው ወይም በምርጫ ክልሉ ማን አሸነፈ እናውቃለን። ስለዚህ ከዛ ቀድመን አሄድ ኦፍ አወርሰልቭስ ሄደን እንደዚህ አይነት ኮሜንቶችን ማድረግ አይበረታታም፣ ትክክል አይደለም፣ ህጋዊም አይደለም፣ ለሂደቱ ብዙ አይጠቅሙም እና ይህንን በጣም በደንብ ለማሳሰብ እንፈልጋለን። እነዛ አታደርጉ፣ ምንም ጥቅም የለውም። የምርጫ አስፈጻሚዎቻችንን ልፋት ማክበር አለብን። የህዝቡንም ድምፅ ማክበር አለብን። በምርጫ ክልል ደረጃ የውጤት ለማዳመር ቁጭ ብሎ ከእያንዳንዱ ጣቢያ የሚሰበስቡትንም ዜጎች ስራ ማክበር አለብን። ከዛ ለፍካል የሞርዶም ስራ ቢሆን ማክበር ያስፈልጋል። ስለዚህ ይህን ጉዳይ በተቻለ መጠን ሀሳብ መስጠት እንዳለ ሆኖ በተለይ ደግሞ በየጣቢያዎቻችን ይፋ የተደረጉት ውጤቶች መንገር አይቻልም አይባልም። በየጣቢያዎች ያሉት ውጤቶች ላይ ማውራት፣ መወያየት፣ መነጋገር ይቻላል። ግን ደምረው እነዚህ በአንድ ምርጫ ክልል ስር እስከ 100 ጣቢያዎች ይኖራሉ፣ 138 ጣቢያዎች አሉ። እነዚህ ሁሉንም አላየንም። እነሱ ላይ ሁሉ ቦታ ማናሸነፍ አናውቅም። አልደመርንም፣ ታብሌሽን ያሰራል። እንደዚ ባላረግበት ሁኔታ እንደዚህ አይነት ኮሜንቶች ከመስጠት ብንጠነቀቅ በጣም ጥሩ ነው እና ይህንን መልዕክት በዚህ አጋጣሚ እንደ ቦርድ ማስተላለፍ እንፈልጋለን። ምናልባት ለተርናውት የሚነሳ ጥያቄ ከአነሱ ታላችሁ ጊዜ ስለመገመት ትናንት እንዳያችሁት በጣም ከፍተኛ ተርናውት አለ። በከተሞች ብቻ ሳይሆን በገጠር አካባቢዎችም እኛ በኩል ወደ 22 ቦታዎች ላይ ቲሞች ልከን ነበረ ከማዕከል እነሱም ቢሆን ይህንን ነው ተረድተው የመጡት ወይም እንኳን ሌለ ዶክመንቴሽን በዚህ ቢሆን ሄዱት ከፍተኛ የሆነ ሰልፍ ትናንትና አዲስ አበባ ላይ የመጨረሻው ምርጫ ስታት ሂደት ከሌሊቱ 7 ሰዓት በኋላ ነው የተጠናቀቀው። እስከ ሌሊቱ 7 ሰዓት ድረስ በጣም ብዙ አስፈጻሚዎች በየምርጫ ጣቢያዎቻቸው ቆይተው ዜጎች ድምፅ ሲያሰጡ ቆይተዋል። ስለዚህ ከዚ አንጻር በጣም ኢሚዲየት የሆነ የተርናውት ቁጥር ማግኘት አስቸግሮናል። አሁን ሄደው የሚባል ቁጥር ይህን ያለ መቶ ማለት የሚባል ቁጥር ገና የለንም። በተለይ ምርጫ ክልል ላይ ውጤቶች በጣም ቀላሉ የምርጫ ክልል ላይ ያለንን መረጃ ይተን ተርናውቱ ወይም ደግሞ የተሳትፎ መጠን ምን ያህል እንደሆነ ልንለይ እንችላለን። አሁን በቁጥር መናገር በጣም ያስቸግራል፣ ግን ከተመዘገቡ ዜጎች አንጻር በጣም ከፍተኛ የሆነ የድምፅ መስጠት ተሳትፎ እንደነበረበት አይተናል። ይህም ለቦርዱ በጣም እያበረታታ ነው። በተወሰነ ደረጃ በእጩዎቻችን እና ፖለቲከኞቻችን ላይ ድምፅ መስጠት ብቻ ሳይሆን ድምፄ በትክክል ይቆጠርልኛል ብሎ በተወሰነ መልኩም ቦርዱ ላይ ያለን እምነት የሚያሳይ ነው። ስለዚህ በዛ በኩል በጣም ደስተኞች ነው። ትናንትና ማታ የቦርዱ ሰብሳቢ እንደጠቀሰችው በጣም ፈርቷል የሚለው ያስደስታል። ይህ እንግዲህ በዛ መጠን እኛ በተቻለ መጠን ምርጫ ክልል ላይ ያሉት ቁጥሮች ለማዘጋጀትን ተርናውት ውስጥ እንደነበረ እንግዲህ እናሳውቃችኋለን። ምርጫ ክልል ላይ አብዛኛዎቻችን ውጤቶቻችን የድምፅ የሰጡ ሰዎች ከደረሱ በኋላ ማለት ነው። ስለዚህ በሚቀጥሉ ጥቂት ቀናት ተርናውትንና ውጤት አንድ ላይ በጋራ መጠበቅ እንችላለን። በተቻለ መጠን ላይ ነው ትናንትና እንዳለው ሁሉም ውጤት እስኪመጣ እንጠብቅም። የምርጫ ክልሎች ቬሪፊኬሽን ውጤት ለምሳሌ አንድ ምርጫ ክልል ማዕከል ለብቶ ቬሪፋይ ካስደረገና ምንም ችግር እንደሌለበት ካገኘን ወዲያውኑ ውጤቶችን ልናሳውቅ እንችላለን። ስለዚህ የቶሎ ቶሎ ውጤቶችን የምርጫ ክልሎቹ አንድም ሁለት ነው ማሳወቅ በእኛ በኩል ብትነት የሚያደርገው የምንፈልገው ነገር ነው። ስለዚህ ሁሉም ውጤት እስኪገባለን ወይም የዚኛው ክልል እስኪሞላ የዚህ ውስጥ ይመታያል የመቆየት እቅድ የለንም። ስለዚህ በየምርጫ ክልሉ ቬሪፊኬሽኑ እንደተጀመረ እነሱም ወደ ማዕከል ብቶ መረጃ ማስገባት እንደጀመሩ ውጤቱ ስለዚህ የካርተር ሴንተር ታዛቢ ያለው ኢትዮጵያ ውስጥ ታዛቢ የሚመጣ ሚሽን የላቸውም። እንደ ግለሰቡ ግን እንደ አንድ ተቋም ድርጅቱ ወክለው መጥተው የምርጫ ሂደቱን ለማየት ነበር የመጡት። ትናንትና ከጸጥታ ኃይሎች እና ከፖሊስ ሰምተናል። በሆቴላቸው ድንገተኛ ማሟት እንደሞቱ እና በሕክምና እና በመንግስትም ፖሊስ እና በሌሎች ተቋማት እየታየ እንደሆነ ግን ከምርጫው ጋር ምንም ግንኙነት የለውም ዜናው ሰምተናል። አዝናናኒ ደግሞ በግሌ የምታማቃቸው ሰማቸው እና በአጠቃላይ ሁኔታው አሳዛኝ ነው። ግን ከፖሊስ እንደሰማነው ከሆነ የጤና ችግር ነው የሚል ነው ሪፖርት ተደርጎ ይዙ ሆቴል ክፍላቸው ውስጥ ሪፖርት ተደርጎላቸው ከሆቴል ክፍላቸው ውስጥ ወርቀው ተገኝተው ሪፖርት ተደርጎ ፖሊስ ሄዶ ያጣራው። ስለዚህ ቀጥተኛ ከምርጫው የተገናኘ ነገር አይደለም። እሳቸው የሚመጡበት ድርጅት ምርጫ ለመታዘብ ሳይሆን እንደ ማንኛውም ዓለም አቀፍ ድርጅቶች ሆኖ በእንግድነት ለገስ ምርጫው የሚወጡ ናቸው እና ከምርጫው ጋር ቀጥተኛ ግንኙነት ባይኖረው አሳዛኝ፣ በጣም አሳዛኝ ኢንሲደንቶች እና ከፍተኛ የሆነ ግሎት ያላቸው ፎርሞቹ መሙላት ካለገባቸው ያዝ በህግ መቋጠር የሚችሉ መውጣት የሚችሉ ዜጎችን መምረጥ አንድ ነገር ነው። የቴክኒካል ሳይድ ነው። ሌላኛው የፖለቲካል ሳይድ ነው።
ፖለቲካል ሳይዱ ደግሞ ገለልተኛ የሆኑ ከዚህ ሊጠረጣሪ የሚያጭሩ ቦርዱ ላይ የነበሩ ሂደቶች ማሻሻል፣ ገለልተኛ አስፈጻሚዎችን ማግኘት፣ ፖለቲካ ፓርቲዎች የሚስማሙባቸው አስፈጻሚዎች እንዲኖሩ ማድረግ አስፈላጊ ሆኖ ሲገኝ ደግሞ ፖለቲካ ፓርቲዎች ራሳቸው ኮሜንት አድርገው ችግር ያለባቸው አስፈጻሚዎች ናቸው ብሎ ካሉ ደግሞ እነሱን ከአስፈጻሚ ዝርዝራችን ያወጥቶ በሌሎች አስፈጻሚዎች መተካት የሚባለው ደግሞ ሌላኛው በፖለቲካ ሳይዱ ያለው ሁኔታ ነው ማለት ነው። ስለዚህ ሁለቱ ስናየው የአስፈጻሚዎች ምንበላን ጀምሮ በተለየ ቦርዱን የመጫለት ተከታተል በጣም ብዙዎቻችሁ የምታስታውሱት የምንመለመላቸው አስፈጻሚዎች መጀመሪያ ገለልተኝነታቸው መጀመሪያ የእኛን መስፈርት ማሟላታቸውን አረጋግጠን ከዛ በኋላ ለፖለቲካ ፓርቲዎች እንሰጣለን። ፖለቲካ ፓርቲዎች ገለልተኝነታቸው ላይ ጥያቄ ያላቸው ወይም ሰው ያነሳሉ ያንን ካነሱ በኋላ ችግር አለባቸው ተባለ እያየን ደረጃ በደረጃ በፖለቲካ ፓርቲዎች ዘንድ አቤቱታ የቀረበባቸውን አስወጥተን በሌሎች የተካል ነው ማለት ነው። ስለዚህ በዚህ ሂደት ውስጥ በሁሉም ቦታ የተሳተፉ አስፈጻሚዎቻችንን በፖለቲካ ፓርቲዎች እንዲያዩዋቸው አድርገናል ፖለቲካሊ ማለት ነው። ከዛ በተጨማሪ ደግሞ በተለያዩ ተጨማሪ ሰዎች በሚጨምርበት ወቅት ፓርቲዎች ራሳቸው አንድ ላይ በሚወዳደሩበት አካባቢ በጋራ ተስማምተው ሪኮመንድ የሚያደርጓቸው አስፈጻሚዎች ካሉ እንቀበላለን ብለን ከጋራ ምክር ቤቱ ጋር አብረን ስንሰራ ቆይተናል። ከዛ አንጻር ፖለቲካሊ የገለልተኝነት ችግር ወይም ደግሞ የፖለቲካ ገለልተኝነት ችግር እንዳይሆን ያደረግነው ጥረት በጣም ተሳክቶልናል ብለን እናስባለን ከሞላ ጎደል። በሌላ በኩል ግን በተወሰነ ደረጃ መራጮች ምዝገባ አሁንም ደግሞ አላውቅም እንግዲህ በድምፅ አሰጣጥ ሂደትም በሌላ በኩል በድምፅ አሰጣጥ ሂደቱ ከመራጮች ምዝገባ በጣም በተለያየ ሁኔታ ከፍተኛ አቅም ግዴታና አቅም አሳይተዋል ብለን ነው የምናምነው አስፈጻሚዎቻችን። ግን እነዛም ቢሆን የቴክኒክ ጉዳይ፣ የአሰራሮችን የመርዳት ጉዳይ የመሳሰሉት ጉዳዮች ሲያነሱ ቆይተዋል። አቅም ለመገንባት እንደምታውቁት መጀመሪያ ላይ የመራጮች ምዝገባ ከማድረጋችን በፊት ስልጠና፣ በመካከል ላይ ድጋፍ ጥያቄ ሲጠይቁ ምላሽ የሚሰጣቸው የስልክ ነጻ የስልክ መስመር በማስከተል ማማሮች እንደገና አትመን መጃቸው ላይ ሊሆን ከዛ ቀጥሎ ደግሞ ለድምፅ መስጫ ቀን ተጨማሪ ስልጠና ለድምፅ መስጫ ቀን ተጨማሪ ሪፈር ቢያደርጉት ማለት ነው። ከዛም ደግሞ ተጨማሪ ድጋፍ ያስፈለገ በነጻ የስልክ መስመር ደውለው ጥያቄዎቻቸውን ያቀርቡበት ሂደት አመቻችተናል። እንግዲህ እነዚህ ሁሉ አንድ ላይ ስታዩት የአስፈጻሚዎቻችን አቅም ለመገንባት ያደረገው ጥረት ይህንን ይመስላል። ይህ አንደኛው። በሌላኛው በኩል ደግሞ አስፈጻሚዎቻችን ሁሉም የመጀመሪያ ዲግሪ ያላቸው ወይም ደግሞ በተመጣጣኝ ሁኔታ ረጅም ጊዜ ስራ ያላቸው የምንመለከተው ነው። ስለዚህ ምርጫ በሚያስፈጽሙት መካከል በትምህርት ብቃታቸው በዚህ ያነሱትን አታገኙ። እነዚህ ሁሉ ነገሮች አንድ ላይ ሆነው አስፈጻሚዎች በአንዳንድ ቦታዎች ላይ በነገራችን ላይ ሁላችንም ማመስገን የሚገባል እስከ ሌሊት ድረስ ያለምንም መሰልቸት በጣም አድካሚ የሆኑ ከጠዋት 11 ሰዓት ጀምሮ ጫታ ላይ ተገኝቶ ከፍተኛ ጥረት አድርገዋል። በአሰራራቸው መድሎቱ ሲያሳዩ አላገኘናቸውም። ወይም ደግሞ እንደዚህ አይነት ፓርቲዚያን የሆነ ወገንተኝነት ሊያሳይ ያሰራ የሚባል መሰረታዊ የሆነ ሪፖርት በተለይ ደግሞ ሂደቱ በሙሉ ሁኔታ መቀየር የሚያበላሽ እና ፖለቲካ የሆነ ነገር ሲሰሩ አላገኘንም። በዚህ በጣም ደስተኞች ነን። አስፈጻሚዎቻችንን በዚህ አጋጣሚ ማመስገን እፈልጋለሁ። ማህበራዊ ሚዲያ ላይ እንዳያችኋቸው ለሊት ቆጠራ ተከናውነው እዛው ምርጫ ጣቢያዎቻቸው ላይ አድረው ውጤቶቻቸውን ለጥፈው ወደ ምርጫ ክልሉ ላይ የመጡ በጣም ብዙ አስፈጻሚዎች አሉ። ስለዚህ በአንድ በኩል ይሄ የምንከፍለው ክፍያ ይሄ ነው የሚባል አይደለም። አብዛኛው ስራ በጣም ብዙ ሌሎች አደባባይ ወጥተው ድምፃቸው ስለሰጧቸው እነሱ ድምፅ ታማኝ ሆነው ይህን ተግባር ለማከናወን የሞከሩ። ስለዚህ ከዛ አንጻር ስናየው የቁርጠኝነት ችግር የለባቸው፣ የፖለቲካ ገለልተኝነት ችግር በአብዛኛው የለባቸው። ስለዚህ ያጋጠመን ችግር የሚባለው ቴክኒካል የሆነ የአቅም ችግር ነው። የአቅም ችግሩ ደግሞ እንዳልኩት በእኛ በኩል ያደረግናቸው ጥረቶች አሉ። ከእነሱ ጥረቶች በተጨማሪ ደግሞ የትምህርት ብቃታቸውም ያንን የሚመስል ነው ማለት ነው። ስለዚህ ፓርሽሊ አገሪቷ ያላት የአቅምም ይሄ ነው ማለት ነው። በዛ አንጻር ልናየው እንችላለን። በሀገራችን ውስጥ የመጀመሪያ ዲግሪ አግኝቶ እነዚህ ሁሉ የአቅም ግንባታዎች ተደርገው ሂደቶቹ ላይ የተወሰኑ መሰናክሎች ካሉ እንግዲህ ሂደቱ የሚመስል ነው ማለት ነው። ምርጫ ማስፈጸምም አዲስ ልምድ ነው የሚታወቅ ምክንያቱም ከዚህ ቤት ምርጫ ያስፈጸሙ አስፈጻሚዎቻችን የገለልተኝነት ጥያቄ ስለሚነሳባቸው በዚህ ነው ዙር ማንን አላካተትንም። በፖለቲካ ፓርቲዎች ጥያቄ መሰረት ሙሉ ለሙሉ አዲስ ምርመራ ያካሄድ ለዚህ ከዛ አንጻር ሲታይ ያልክ ለተአማኝነት የከፈልነው የኤፊሽንሲ ኮስት ሊኖር ይችላል። ግን ከሞላ ጎደል መጨረሻ ላይ ውጤቱ ላይ አስፈጻሚዎቹ አንገላቱ ረጅም ሳተፈው እንጂ አስፈጻሚዎቹ አጭበረበሩ የሚል ኮሜንት ስለሌለ በጣም ስ አንድ ጣቢያ ላይ ያለ ላይ ያጋጠመችን። ስለዚህ እስካሁን ድረስ እዛው ያሉት ሁኔታዎች እንዳለ ኳራንታይን አድርገን ይዘናል። የምናሰብቅ ነው የሚሆነው ምርጫ ክልሉ ላይ ያለው ሁኔታ የሚቀይር ነገር ከሆነ ለምርጫ ክልሉ የምናሰብቅ ነው የሚሆነው። ግን አሁን የሚሰጣ ችግራቸው ኢንሹር ባልተደረገበት ሁኔታ ለመልስ ምርጫ ላይ ከፍተው ምንም አይነት ምርጫ አላካል ነው ሁለቱም የለም። ዛሬ ጊዜያዊ ውጤቶች ከወጡ በኋላ የቀረበ አቤቱታ የለም። ግን የአቤቱታ ፕሮሰሱም ራሱ የተወሰኑ መንገዶች አሉት። ምርጫ ክልል ላይ ማቅረብ ይቻላል።
ከምርጫ ጣቢያ ሄደው ምርጫ ክልል ላይ ኮንሶ አንድ ለውጤቶቹ ሲደመር ምርጫ ክልል ቅሬታ ሰሚ የሚቀርብበት አሰራር አለ። ወደ ፍርድ ቤት ወደኛው የሚመጣበት አለ። ከዛ ወደ ፍርድ ቤት የሚሄድበታል። ከዛ ውጭ በአጠቃላይ ትላንትና ላይ መሻሻል ያለባቸው ቶሎ ቶሎ እዚህ ቦታ እዚህ ይስተካከልልን፣ እዚህ ቦታ እንደዚህ ሆነ፣ በጣም ሶ ሰልፎር ሰራ ይቻላል፣ እዚህ አካባቢ ላይ ወኪሎቻችን አልገቡልን እንዲገቡ አርጉልን የሚሉ ኢሚዲየት መሻሻል የሚጠይቁ በጣም ብዙ ስራዎች መጥተውብናል። በሪስኮቻችን ሙሉ ቀን ስንመልስ ይዋል። አንዳንድ ወኪሎች የሪስክ ጥያቄዎችም ሲያዩ እሱ ስንመልስ፣ አንዳንዶች አክሰስ ማድረግ አልቻለም ሲሉ ስንመልስ፣ አንዳንድ ቦታ ደግሞ ችግር አጋጠመ ሲሉ ትናንት እንዳያችሁት ስንመልስ፣ መሻሻል አድርገን አለበት ስንል ይዋል ነው። እስካሁን ግን ኦፊሻል ኮንቴስት የተደረገ ውጤት የለም። ፎር ዛት ማተር አይንክ በምርጫ ክልል ደረጃ ውጤት ሲያወጣ ኮንቴስት የሚደረገ ይመስለኝ ሌጋሌ ግን፣ ምክንያቱም ምርጫ ጣቢያ ላይ ልዩነት ካለው የምርጫ ጣቢያው ላይ ያለ የፖለቲካ ፓርቲ ወኪል እዚህ ውጤት ላይ ልዩነት አለ ብሎ ፈርሞ አስመዝግቦ ወደ ምርጫ ክልል የሚሄደው። ስለዚህ ምርጫ ክልሎች ላይ ይመስለኛል አብዛኛው ኮንቴስት የተደረገ ውጤቶች የሚታዩት። እስካሁን ግን ደግሞ በቦርዱ በቦርድ በኩል እንደተቋም ይሄ ቦታ ላይ ያሉ ውጤቶችን አስመለክቶ የገባለ ኦፊሻል ቅሬታ ግን የለም። በአጠቃላይ የመጡልን ሪፖርቶች አሉ። ለምሳሌ 778 ላይ የመጡልን አሉ። ሰልፍ ላይ ያለው እስከ 15 ያለው ብቻ ነው የሚቀበለው፣ ከዚህ በኋላ ሰው የሚቀበል ብለዋል ተብሎ የመጣልን ሪፖርት አለ። አስተካክልናል። አስፈጻሚዎች ነግሩ ድምፅ አሰጣት ሂደቱ እስከ 3 ድረስ ስለሚቀጥል ከዛ በኋላ ደግሞ መስመር ላይ ያለ ሰው ወደ ሰልፍ ያለ ሰው ድምፅ መስጠት አለበት በሚል ማለት ነው። እኛም ጋር ምሽቱም 778 ላይ እዚህ ጣቢያ ላይ እንዲህ ያለ ችግሮች አሉብን ተመለሱ ብለውናል ብለው ያሉናሉ። ምርጫ ጣቢያዎችን ነግረን ሰው መመለሳት ሹ ብለን አስተናግድናል። ስለዚህ እውነቱን ለመናገር አዲስ አበባ ላይ ሳናስተናግድ የቀረ ነው ሰልፍ ላይ የነበረ ዜጋ አለ ብዬ ለማመን እኔ በጣም ይቸግረኛል። ሙሉ ሌሊቱን የሰራ ነው በጣም ብዙ ሰዎች እያንዳንዱ የመጨረሻ ሰው እስኪሄድ ድረስ በተለይ ደግሞ ረጅም ሰልፍ የነበረባቸውን አስተናግደዋል። እና ከዛ አንጻር ስናየው እንደዚ አይነት ኢሬጉላሪቲ የተፈጠረ አይመስለኝም። ከተፈጠረም ደግሞ ቅድም እንዳልኩት በጥቆማ የመለስኳቸው ነገሮች ነው። እስካሁን ኦፊሻሊ ለኛ ደረሰ ነገር ትናንት ጋዜጣዊ መግለጫ ሰጥተዋል። የሀገር ውስጥ ታዛቢዎቹ አንደኛው ቡድን መቶ ምናምን ድርጅቶችን በስሙ የያዘው እና አይ ቲንክ ወደ 4000 የሚጠጉ ታዛቢዎች ያሰማራው ቡድን መሰለኝ ትናንትና የፕሬስ ኮንፈረንስ ሰጥተዋል። ለእናንተ እኛ ጋር የመጣ የለም ፕሪሊሚናሪ፣ ግን አይ ቲንክ ሰሞኑን ይመጣል ብዬ ነው የማስበው። የመታዘብ አንደኛው አካል የውጤት ያለው ስምትንም ያያሉ። እንደምታውቁት የድምፅ ቀን ብቻ አይደለም፣ ምርጫ ቀን ብቻ አይደለም፣ የውጤት ይፋ አደራረግን እና ከዛ በኋላ ያሉትን ሂደቶች ምክንያቱም ቅድመ ምርጫው የምርጫውን ቀን እና ከዛ ምርጫው ምርጫው ቀጥሎ ያሉትን ቀናት የሚያዩት እሱን አይተው ነው ያደርሱናል ብለን የምናስበው። እስካሁን ድረስ ያደረሰን የለም። ይሄ ነው ብሎኛ ሪፖርት ያቀረበ የለም። ለእናንተ ግን በተወሰነ ደረጃ ፕሪሊሚናሪ ሪፖርት የሚሉትን በእለቱ ያሉትን ነገር አቅርበዋል። ከኛ አሰስመንት ጋር ወይም ከኛ ግምገማ ጋር ብዙ የተለየ ግምገማ ያላቸው አይመስለኝም። ነገር ግን ያው ሲቀርብ ዋናው በዋናነት በጣም ክፍት የሆነ ኦፕን የሆነ ፕሮሰስ ነው የኛው ምርጫ። በጣም ብዙ ሰዎች እንዲሳተፉ ፈልገናል። በታዛቢነት ስትዘዋወሩ እንዳያቸዋቸው ታዛቢ ሆኖ በየጣቢያዎቹ የተገኙ ነበሩ። ቀደም ብለው ሲታዘቡ የነበሩ ነበሩ። የምርጫ ሂደትም በምርጫ ክልል ላይ ያለውን ሁኔታ አሁን ይታዘባሉ፣ የታዛቢነት ባጅ እስካላቸው ድረስ። ስለዚህ ከዛ አንጻር ስናየው ትንሽ ቀር ሊሆን ይችላል። እኛ ለማሳወቅ ለሚዲያ እና ለማህበረሰቡ ቶሎ ቶሎ ያዩትን ነገር ሊናገሩ ይችላሉ። ለእኛ ግን ትንሽ ሰብሰብ ያለ ሜቶዶሎጂያቸውን በዛ ላይ መሰረት ያደረገ ስለሚሆን ሪኮሜንዴሽን ማቅረብ ስላለባቸው ትንሽ ጊዜ የሚወስድ ይመስለናል። ግን መሰረታዊ የሆነ ታዛቢዎች ጋር ያጋጠመንም ችግር የለም። በስምሪታቸው አንድ ስፔሲፊክ ምርጫ ጣቢያ ከሆነ አይ ቲንክ ሪፖርት አድርገው ፊገር አውት ማድረግ ይቻላል። አንድ ምርጫ ጣቢያ ላይ በልዩ ሁኔታ እጩ እንዴት እንደማይኖር አላውቅም፣ ምክንያቱም ወረቀቱ አንድ አይነት ነው። ግን በአጠቃላይ የመለስነው ምንድን ነው፣ ከዚህ በፊትም ምናልባት በጣም ደጋግሜ የተነገረው ያለው ፖለቲካ ፓርቲዎች የእጩዎች ምዝገባና የእጩዎች መተካትን አስመልክቶ በጣም ብዙ ምንድን ነበራቸው። የመጀመሪያው ሂደት ላይ በአጠቃላይ ምዝገባ በምርጫ ክልል ደረጃ ያከናውናሉ። ከዛ ቀጥሎ የፖለቲካ ፓርቲ ሊስት የሚባለው ዝርዝር ለኛ ያቀርባሉ። ከዛ በማስከተል ያንን ሊስታቸው ላይ ያለና የሌለ ሰው እና ከምርጫ ክልሉ ላይ ያለ ሰው እያል እያስታረቀን እንጠይቃቸዋለን። ለእሱ ኮንፈርሜሽን ይሰጣሉ። ከዛ ቀጥለን የድምፅ መስጫ ወረቀት ባለት ወይም ደግሞ ሎተሪ የሚባለው ሎተሪ አውጥተን እሱ ላይ ደግሞ እያንዳንዱ በድምፅ መስጫ ወረቀት ሎተሪው ሲወጣ ሎተሪው ላይ ያላቸውን እጩ ቼክ ያደርጋሉ። ከዛ ቀጥሎ የገንዘብ ድጋፍ በምናያገባት የእጩዎቻቸውን ቁጥርና የገንዘብ ድጋፍ መጠን ያረጋግጣሉ። ከዛ ቀጥሎ ደግሞ ምርት ዝርዝሩ እንደገና ይፋ ስናደርግ እዛም ላይ እጩዎቻቸውን ያረጋግጣሉ። ስለዚህ በእነዚህ ሂደቶች ሁላ ውስጥ ያተካተተ ማንኛውም አቤቱታ ቦርዱ ይቀበላል። አጭሩ መልስ እሱ ነው። ግን አንድ ምርጫ ጣቢያ ላይ በልዩ ሁኔታ የትምህርት ችግር ኖሮት ካለ እርግጠኛ ነኝ የፓርቲ ወኪሎች እዛው ይኖራሉ። ስለዚህ የፓርቲ ወኪሎች ቅሬታቸውን ያስይዙና በምርጫ ክልል ላይ ሲመጣ የምርጫ ክልሉ የሚወስድ የሚወሰደውን እርምጃ ይነግራቸዋል ማለት ነው። አንድ ጣቢያ ላይ ብቻ ሆና የህትመት ችግር ከሆነ በአጠቃላይ ግን የምርጫ ክልል ውስጥ መሳተፍ ሲገባ ያልተሳተፉ እጩ የመቀየር የመሳሰሉት የሚሉት ነገሮች ቦርዱ እንደማይቀበል አሳውቅ። አይ ቲንክ ሪፈር ብታደርጉ ከዚህ የፊት ሳምንቱ ሙሉ ስናወራ የነበሩትን መግለጫዎች ልታገኟቸው ትችላላችሁ። በወረቀትም አትመሰተናል፣ ዌብሳይታችንም ላይ አለ። እሺ፣ እሱን ሪፈር ማድረግ ትችላላችሁ።
የትግራይ ክልል መጀመሪያ ካላንደር ግሩፕ ስናወጣ እንደምታውቁት ትግራይ ክልል ላይ የሚካሄደው ምርጫ ካላንደራችን ውስጥ አልከተትንም። ምክንያቱም በወቅቱ የምርጫ ሂደቱን እኛ ስንጀምር የአስቸኳይ ጊዜ አዋጅ ስለነበረ ያኔ የሚሰጠነው ምክንያት በተለይ በሎን ስትራክቸሩ ዝቅተኛው ክፍል ላይ ምርጫ ለማድረግ የሚችል ስትራክቸር ወይም መዋቅር እስኪኖር ድረስ እዛ ላይ ማካሄድ እንቸገራለን። የአስቸኳይ ጊዜ አዋጅም ስለነበረ በወቅቱ ላይ አላከናወንም። ስለዚህ ካላንደር ውስጥ መጨረሻ ላስገባ ነው ማለት ነው። ከዛ ውጭ ነበር የምርጫ ዝግጅት ስናደርግ የነበረው። ዝግጅት ካደረግባቸው ቦታዎች መካከል አንዳንዶቹ ወይም ከተቀደሱት አብዛኛዎቹ ማለት ይቻላል የጸጥታ ችግር ያለባቸውን ቦታዎች ዋሚ አንድ ላይ ነው የምናደርገው በፈረንጆቹ ሴፕቴምበር 6 የጸጥታ ችግር የመራጮች ምዝገባ ስናከናወን ያጋጠመባቸው ቦታዎች እንደሆነ ደግሞ ማለት ነው። ከዛ ውጭ ደግሞ የተወሰኑ ወደ 20 ምናምን ምርጫ ክልሎች ደግሞ በድምፅ መስጫ ወረቀት ህትመት የተነሳ አብሮ መስከረም አንድ ላይ ማነው ጳጉሜ አንድ ላይ የሚደረጉ አሉ። ይህ ልስ በተደጋጋሚ ሼር አድርገናል እና ሪፈር ብታደርጉ ታዩታላችሁ። ነገር ግን እንደዛም ሆኖ ወደ 400 ምናምን አካባቢ የመቀመጫዎች ላይ ምርጫ ያካሄድ ነው። ስለዚህ ከመንግስት መመስረት አለመመስረት ጋር ምንም የሚያገናኘው ነገር የለም። አንደኛ መንግስት መመስረት የሚያስፈልገው 50+1 መቀመጫ በላይ ወይ በላይ በጣም ከፍተኛ የሆነ ድምፅ መሰጠት ሂደት ትላንትና ከሆነናል። በሁለተኛነት ደረጃ ደግሞ ቋሚ አንድ ላይ የምናከናውነው ምርጫ ራሱ የመንግስት ምስረታ ወይም ከአሁኑ መንግስት ወደሚቀጥለው መንግስት ከሚሸጋገርበት ጊዜ አንድ ወር ቀድሞ የሚደረገው። ስለዚህ ያ ማለት ያ ምርጫ ተካሄዶ በቀሩት በነዚህ ጥቂት ምርጫ ክልሎች ላይ ውጤት ታውቋል ማለት ነው፣ አዲስ የመንግስት ምስረታ የሚመሰረተው። ስለዚህ ከሁለቱ አንጻር ስናየው መንግስት ምስረታም ጉዳይ አይደለም የተሳታሊሹ። ምክንያቱም በሁለት ምክንያቶች፣ አንደኛው እንዳልኩት አብዛኛው ድምፅ ሰጪ ትናንትና ለብሶ ስለሰጠ፣ ሁለተኛው ደግሞ ቀሪም ደግሞ ጳጉሜ አንድ ላይ ስለሚሰጥ እና በተወካዮች ምክር ቤትም በዚህ ዓመት መጠናቀቅ አለበት ምርጫው ተብሎ መስከረም ላይ የተወሰነውን ህግኛ ስለምናከብር ማለት ነው። ስለዚህ ከዛ አንጻር ከመንግስት ምስረታ ጋር ብዙ የሚያገናኘው ነገር የለም የምርጫው ሂደት። Thank you.